Everywhere we go. መተባበር መረዳዳትና ፍቅር መገለጫዎቻቸው የሆኑ የጠንካራ ሰራተኝነት መንፈስን በትውልድ መካከል የሚያስተላልፉ የቀድሞ የሊሴ ገብረ ማርያም ተማሪዎች በቶሮንቶ ሻምፓኝ ይሄደ ባበሽኛ ይሻላል በእኛ እንኳን ደስ አላችሁ እዚህ ሳቅና ጨዋታ አውንታዊ አመለካከት እንጂ ሌላ የለም። እነዚህ የቶሮንቶ የቀድሞ ሊሴ ገብረ ማርያም የፈረንሳይኛ ትምህርት ቤት ተማሪዎች ማህበር አባላት የተሰባሰቡት ለአንድ አባላቸው ዕውቅና ለመስጠትና ለማመስገን ነው። አቶ ሊበን ገብረ ሚካኤል በሊሴ ገብረ ማርያም ተምረው የመጡ በካናዳ ታሪክ አስደናቂ በሚባሉ ሁኔታ ለጥቁሩ ማህበረሰብ ባበረከቱት አስተዋጽኦ በቅርቡ በስማቸው መንገድ የተሰየመላቸው ናቸው። እሳቸውን ለማክበር የሊሴ ገብረ ማርያም የቀድሞ ተማሪዎች ቶሮንቶ ውስጥ አንድ ዝግጅት አድርገው ነበር። ለኢትዮ ፊደል የቀረጽኩት ላካፍላችሁ ዩቲዩብ ቻናላችንን ሰብስክራይብ ስለምታደርጉ ድረገጻችንን ስለምትጎበኙ እናመሰግናለን። ዝግጅቱን ተከታተሉት ከኢትዮ ፊደል። በጣም የምንወደው ምን ትምርት ቤት ነው? ሊሴ ተማሪዎች። ኦኬ። እኔ የሁሉም ታላቅ ነኝ። እና እድሜ አይገድበውም ፍቅራችን። ስለዚህ እንደዚህ ደስታ ሲገኝ ሼር ማድረግ አለብን። በሬስቶራንት አስበን ነበር ግን እንደዚህ ለጻይነት አይኖርንም። ቦታ እናጣበባለን ብለን በቃ በጣም ባጭር ጊዜ ውስጥ ነው ተደዋውለን ይህን ዝግጅት ያዘጋጀን። ከዚህ በላይ ደስ የሚል ነገር የለም። ለኛ ሳይሆን ለበጠቅላላው ለኢትዮጵያዊ ለሆነ ሰው ኩራት ነው። በደህና ነገር ሲነሳ ኢትዮጵያ የሆነ ሰው በጣም ያኮራል። በዚህ ምክንያት ነው ግን ያደረግነው። ሁሉ ሰው አንድ ላይ ተባብሮ ነው ሬስቶራንት ከማድረግ እኔ ቤት ሊሆን ይሻላል ነው። ቤቱ መለስተኛ ቢሆን ዋናው ፍቅሩ ነው። ቅመሙ ፍቅር ነው። ዋናው ፍቅር ነው። ደስ ይላል። ቤቱ ደግሞ በጣም ነው የሚያምረው። እነዚህን በጣም በርካታ ስዕሎች ነው እዚህ ያየ ነው። ብዙ ነው ኮሌክት ያደረጋችሁት እንዴት ነው? ለምንድን ነው እሱ? ስዕል ወዳልሁኝ እኔ ከፈለክ ወጣት ሆኜ አርት ስኩል ነበር መግባት እንፈልገው እኔ በልጅነት ጊዜ አርት በጣም ዝቅ ተብሎ ይታይ ነበር እና ከዚህ ሰው ተሽሳለት ገቢ ተባክ በጣም ዲስከሬጅ ተደረኩኝና ያ ፍቅሩ አይወጣልኝም። ሁልጊዜ ስዕል መስራት አርት ማድረግ አሻንጉሊቶች መስራት ወድ ነበረ። ጸጉር መቁረጥ አርቲስቲክ እንትኑ ነው ያለኝና ያ ይወጣልኝ ይመስለኛል። ስለዚህ አርት ነገር ሳይ መግዛት ወዳለሁ በጣም ደስ ይለኛል። አንዳንዶቹም ጨረት በጨረታ ያገኘኋቸው ቶሮንቶ ውስጥ ለኛም ኢትዮጵያዊ ተደለችም አብዛኛውን ሁሉም ግን ይሄ ደግሞ በተለይ የኮሞሮስ ፕላኔት ኢትዮጵያ ላይ ሲወድቅ የነበረውና ሊድ ፕሮሰስ አጓደኛ የነበረችና እሷ ዛለስ ለሞታሽ ለሷ ምን ነገር ግዛ አብዛኞቹ ያው የራሳቸው የሆነ ታሪክ አላቸው። ይሄ ደግሞ በተለይ ኢትዮጵያ ህጂ የብሮቤቶች ፈርሰው
ሳይ በጣም ቆም የሚመለከት ነበርና እዚህ ስመጣ ኤግዚቢሽን የፈረሰ ቤት ስመለከት ያንን ግዚ ያሳየኝ የፈረሱ ቤቶች የድሮ ሰፈሮች የፈረሱ ኦኬ እሱን ለማስተዋሻ ነው። ይሄ ፓርቲክለር ደግሞ በጣም በጣሊያን ግዜ የተሰራ ስዕል ነው። የግርግዳ መሸፈኛ የተሰበረ መስኮት መሸፈኛ ነበር። በጣም ልጅ ሆኜ የማውቀው ስዕል ስለሆነ ልጅ የመጣሁት ከኢትዮጵያ በጣም ያምራል። ይሄኛው ፓርቲክለር ደግሞ ኢትዮጵያ ጣሊያኖች ሲመጡ ይዘውት የመጡት ስዕል ነው። እና እነዚሁ ሊሸጥ ሲል ከቤተሰብ ውስጥ እኔ ሊወጣ አይችልም ብዬ ይዤ የመጣሁት ነው። ጣሊያን አርቲስት ነው። አይ በጣም ቆንጆ ነው። አዎ ቤቱ እንግዲህ ያው ታሪካዊ ስብስቦች ያሉበት ቤት ነው። የዛበት ምክንያት በጣም ደግሞ የምወደው ይሄን ነው። ይሄ አርቲስት አይታዘዝም አይደል? ፓርቲክለርሊ ግን ይሄንን ስሉልኝ ብዬ ነው ሁልጊዜ ይቆጨኛል። ማለት እኔ ባደጉበት ጊዜ ድሮ ስናድግ ምጣድ ሳይመጣ በፊት በእንጨት በከሰል በቅጠል ነበር አይደለም? ከንጉሱ ቤት አንስተ እስከ ተራ ቤት እና በጣም ባለውለት አሁኑ ይታዩኛል ቅጠል ተሸካሚዎች። ልክ ነው። እናቶቻችን በጣም ትልቅ ቅጠል ተሸክሞ ነው ይሄ ሁሉ ዶክተር ሚኒስቴር ምንት ሲሆነው የእነሱን እንጀራ በልቶ ስለሆነ በጣም ይሰማኝ ነበር። እና አንድ አርቲስት ጠይቄ ሲመቸው ብዬ እንጦጦ ሂዶ ነው ሰዎቹን ሊትራሊ እያያቸው ነው የሳለ። በጣም ይገርማል። ይሄ የፈረሰ ትልቅ ቤት የፈረሰ ቤት ምሰሶ ላይ ነው። ምሰሶ ፍራሽ ነው። ይሄን ፓርቲክለር ክርስቶስ ደግሞ ሁልጊዜ ነጭ ነው ብያላምንም እኔ። ስለዚህ ኢትዮጵያዊ መልክ የያዘ ክርስቶስ ብዬ ይሄም እንደዚሁ ይህኛ መሀል የመሰለ ብዬ በቃ እንትን አለኝ። አርት ትወዳለሁ አልችልም መስራት ገና ኢንሳይድ ኦፍ ቴንኪው በጣም ስላስጎበኘውን ቤቱንም እንዲሁም ስለ ዝግጅቱም ያው በሊበንም መሸለም በጣም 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 እጅግ በጣም የሚያኮራ ደስ ይላል። ሁሉ ሰው መጥፎ ነገር ከመስማት ደስታ ነገር ሼር ማድረግ የበለጠ ሁልጊዜ ጥፋታችን ነው ገኖ የሚታየው። በጣም የሊሴ ተማሪዎች ናችሁ እዚህ የተሰባሰባችሁ? ኢትዮጵያ አንድ ላይ ወደ ሊሴ ትምህርት ቤት ሄዳችሁ ታውቃላችሁ ወይስ እንዴት? ሄደም ግን 50ኛው ዓመት ሲከበር በጣም ብዙ ግብዣ ተደርጎ ሁሉ ሰው ተሰብስቦ ነበረ። ከዚህ መሀል ማን እንደሄደ አላውቅም። እና ምንድን ነው የተሰማሽ ግን ተመልሰሽ ስትሄጂ ወደ ሊሴ? ወደ ሊሴ ስታየው ከብዙ ጊዜ በኋላ ለቅሶ በለቅሶ ማለት ሕፃን ሆነን የነበርን ጓደኞች ቦይፍሬንድ ደብዳቤ በሚጽፍበት ጊዜ እያነሳን በጣም እየሳቅን ስንገናኝ በጣም ነው ያለቀሰው። ኢሞሽናል ሆን ሁላችን። እጅግ በጣም ደስ ይላል። በጣም ቴንክ ዩ። በጣም በጣም አመሰግናለሁ። እግዚአብሔር ይስጥልን። አክብረን ስለመጣ ቴንክ ዩ። አንዴ ጸጋዬ ገብረ መድን ሎሬት የምንጥስየው አበባ የሚሉ ግጥም አላቸው። እሳት ወይ አበባ የሚል ስዕሉ በጣም ትልቅ ታሪክ ነው የምታስቀምጠው በቤት ለልጆች እዚህ በተለይ ካናዳ ለሚያድጉት ትልቅ ነገር ነው። ይሄኛው ደግሞ የምትመለከው ደግሞ ሁለት ፊት ነው የሚታየው። ማለት ብዙ ነገር እያየን ማየት እንደማንችል ጊዜ እንቀባሸራለን ፊታችን ያለውን ዋና ቁም ነገሩ ግን እንግዲህ ይበንን በእውነት በጣም አኩርቶናል። በጣም ይሄ ደግሞ ከኛ መሀል ወጥ ለዚህ ቁም ነገር መድረስ ምን ማለትሽ ነው አደይ? ያልኮ አብራሪ ለብዙ ቁም ነገር
የምንበቃ ሰዎች ነን። ያ ሁላችንንም ሪፕሬዘንት አድርገናል። በጣም እናመሰግናለን። የኢትዮጵያዊ ስም በቶሮንቶ ከተማ አስቡት። እንግዲህ ሁላችሁም እንደራሳችሁ እዩትና እኔ ለምሳሌ ሳሚትዌ ይባል ምን ይስማኛል ነው በጣም ሳሚት ለሁሉ ሳቀችን ያረኩት ነው። እና ስለውነት በጣም ደስ ይላል። ከስም መሰጠቱ ብቻ ሳይሆን ከስም ኋላ ያለው በጣም ብዙ ልፋት ወጣውረድ ስራ ትልቅ ስራ ሊበን እኔ ፐርሰናሊ በስራ ለምን ትንሽ አቀዋለሁ በእውነት ነው ማለትቹ። እነሱ መስሪያ ቤት ለተወሰነ ጊዜ እንትን ብያለሁ። ሰራተኞቹ ሁሉ በጣም ይወዱታል። እንደውም ወላሂ እውነቴን ነው ማለትቹ እንደ አለቃ እንትን አይሉትም አያስቡትም። እና እኔ መጀመሪያ ጊዜ ደበረኝ እንትን ብዬ መሄድ ነይ ምናምን ነገር አለ። ከዛ ሳይ ሌላ ሰዎችም በጣም ቅልል ብለው ኦፊሱ ይሄ እንትን ይሉታል። በጣም ደስ አለኝ። እና እንደዚህ አይነት ሊደር ነው የምንፈልገው። እንደዚህ አይነት ሊደር ማለት ሁሉ ሰው እኩል የሚያይ እኔ እዚህ ደረስኩኝ ብሎ ሌላን የማይንቅ። እና ሊበን በጣም በጣም ታታሪ ሰው ነው። ሌላ እንትን ላይ ደግሞ እኔ ፐርሰናሊ በጣም የማመሰግነው በዚህ በፓንዴሚክ ጊዜ በእውነት እስከ 30 ምናምን የሚሆን ሰው እነሱ ጋር የኛ ሰው መርፌ እንዲወጉልኝ እንትና ተባብሮኛል። እና በጣም በዛ አመሰግናለሁ። እኔም ይጃለሁ። ሌላ ደግሞ ሊበን በጣም ከትንሽ ጋር ትንሽ የሚሆን ከትልቅ ሰው ጋር ትልቅ የሚሆን እና ዛሬ እንደዚህ ከኛ ጋር እንደሚጫወተው ቶሮንቶ ላይ ትላልቅ ኮርፖሬቶች ዲሲዥን የሚወሰድበት ቦታ ላይ ቁጭ ብሎ እኛን ወክሎ አበሻ ብቻ ሳይሆን ጥቁርም ሰው ወክሎ እንትን የሚል ነውና በርታ ይበል። እና ሁልጊዜ ደግሞ ይሄን አደራህን ቦታ እንድታደርስልን ሁልጊዜ እግዚአብሔር ይርዳ። ትልቅ አማና ነው። አማና ማለት ምንድነው የሚባለው በአማርኛ? በረከት ነው። አማና አደራ ትልቅ አደራ ነው። ኦኬ። እና አደራህም ይኸው ከጊዜ በኋላ እያየነው ነው ሪዛልቱ። በርታ። በጣም ኮርተህ ነበር። እናመሰግናለሁ። ሁሉ ነገር እሷ ተነግራለች። የሚሰራው ስራ ትልቅ መሆኑ ሁሉ ሰውቃል። እኔ በኮቪድ ጊዜ ራሱ በጣም ላመሰግንህ ይገባል። በጣም ብዙ ሰዎች ነው ክትባቶች በማይገኙበት ጊዜ እናንተ መስሪያ ቤት እየላኩኝ አንተ ስደውልህ እየመለስክልኝ እና ብዙ ሰዎች ተረድተዋል። እና እጅግ በጣም እናመሰግናለን። ኩራ አኩርተሃናል። ይባል ትንሽ እኔ ማለት መፈልቀው ነገር አለ። ቆሜ ነው ማመሰግነው። ስለሊበን ብዙ ማለት ይከብዳል። በትንሹ ግን እኔም በኮቪድ ጊዜ ምናልባት 200 ሰው ይሆናል ካልተሳሳትኩ ከሩቅም ከቅርብም አበሻ ነጭ ጥቁር አይደለም ማንም ሰው የቸገረውን ልኬ በእውነት ነው የምላችሁ በክብር ከሌላ ሰፈር ነው የመጣችሁ ተብለው እንኳን ምንም ሳይጠየቁ በጣም በተቸገሩ ሰዎች መሃል የተረዱ ሰዎች በጣም የተቸገሩ መቀበል ማን ነው ላይን አፕ የቸገራቸው መመዝገቢያ ቦታ የቸገራቸው ሰዎችን ረድቶልኛል። በጣም አርግ አመሰግናለሁ። በግሌ እንደ ሰዎቹም ደግሞ በጣም ተረድተዋልና በጣም አመሰግናለሁ። በሌላ አዝ ሊበን ራሱ ሊበን በአንተነት በጣም በጣም ነው የምኮራው። you're kind you're respectful ቃላት የለኝም እንዴት ይሄንን አመሰግናለሁ። ሰውታ ከብራለ ትግሹን ትልቁን እንሳናለችው። በጣም አርግ አመሰግናለሁ። አከብራለሁ። አጭና ክብራለሁ። እኔ ኦኬ ሊበን ወንድማችን በጣም በጣም ፕራውድ ነኝ። ቃላት መግለጽ ያቅተኛል። እንደዚህ አይነት ክብር ላበሻ አይቼም ሰምቼም አላውቅም። በምን ኖርበት በካናዳ እንደዚህ አይነት ሪስፔክት ማግኘታችንና እንደዚህ እንኳን
አይነት እድል እንዳለ እንደ አራያ ነው የምናየው ሁላችንም ለልጆቻችን ለሁሉ እንደዚህ አይነት አቺቭመንት እንደሚቻል ትልቅ ትልቅ አቺቭመንት ነው የእውነት እንትኔን መግለጻችን በጣም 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 ያስደስት ነገር ነው I'm proud of you we are all proud of you ደስተኛ ነን በዚሁ ደሞ ቀጥል ሁላችንም አራያ ተሆናለ ለልጆቻችንም ይሄ መንገድ እውነት አንድ ቀን ደሞ ሁላችንም ሄደን አብረ ፎቶ መነሳት አለብን ላይክ ሰለብሬት ማድረግ አለብን until then congratulations በጣም ደስተኛ ነን ቲቲ አድምጥዩ ነገር አለ አ ነገር አይዞሽ በፈረንሳይ Like most of you, I've known you for a while. Lieben, I met him just less than 2 years ago, right before COVID 2019. Mm-hmm. I've been in MIA and I'm in, in the scenario, even though I'm a key representative of Lycée. Again, it was such an honor to meet him that day. This is my second day actually meeting him. And now I'm very impressed because I felt like when we grew up in Addis and Lycée, our parents gave us a chance, but abroad didn't you want to get like, they gave us a chance that no one in this world has, because we came here and we never felt like immigrants. We felt like we are part of this community and we could do it. And that's something that Lycée gave us. And it will be not in a body in a mama said, no, I'm serious because and this is proof to us that in a country of 30 million in a city where in Toronto to have a name like your name on a street honestly is such a great like and then my last man man I'm not sure ngiri sintina sint generation is yagari no tabalu simi tesetacho or like in history precisely and because they were mayors and they were and not this gives me as a mother even as myself I felt like I could still do so much in this country as a mother of two boys I'm like you know what here's the matter I'm going to tell them that two black boys you can do anything in Canada I don't know it's a very comforting thing it's a very rewarding thing you don't understand how I feel as an old Lycée and also as a mother of two kids who are Canadian like nothing is impossible to us Amen. Nothing and that is what you reinforce that mentality we all can do even more for our kids እኔም ጀምረው ነገር እውነት ለክንዳት አባቶቻችን ሲያሳድጉን ይሉ ሰው ይሆናል የሆነ ነገር ይሆናል ተብለን ነው አይደል ሁላችንም ላይችን ኖርማል ላይፍ አለችን ለክን ሰራልን ተኛለን እንበላለን እንደረረ የሱን ስሰማ ግን አልኩህ ቅድም ዩ ሃቭ አኮምፕሊሽድ ሳምቲንግ ከዚህ በላይ ምን በጣም ትልቅ አኮምፕሊሽመንት ነው ስንት ሰው ነው የረዳኸው ስንት ሰው ነው ላይፍ የቀየርከው like መንገድ ላይ ስምህ መንገድ ላይ እንትን ማለቱ ሳይሆን like the meaning በቃ የሚያረጉት አጥተው ይመስለኛል like what else can we do ain't it ነገር እና it's a big accomplishment no እግዚአብሔር ይባርክህ የተበ ከዚህም የበለጠ እንደምትረዳ አድርግህ and I don't know like it's very big and now we're all so proud of you. Exactly thanks for making us proud bravo ይበን በጣም ነው የትምህርት ቤት በጣም ጓደኛዬ ነው አንድ ክፍል የተማርን ነን በቃ ተባረን ተሳደን እና በጣም ነው ፕራውድ የሆንኩት ይሄንን ስሰማ እዚህ ራሱ ለቶሮንቶ ላሉት ኢትዮጵያውያን ደረታችንን ነፍተን እንድንሄድ ነው ያደረገን አሜን በቃ ሊበን ሲባል ኢትዮጵያዊ ነው በቃ ኢትዮጵያዊ አሁንም እድሜና ጤና ይስጥ አሜን ጉልበትን ይባርክልህ አሜን ልጆችን ጤና ይስጥልህ አሜን ባቦ ሳኒ ጀነት ነው ያለው ላውሌበን
አንዳንድ ነገሮችን ስሰማ እውነት ለመናገር ሪሊ ላሉ እስካሁን ድረስ ወደ ውስጤ በጣም ሲንክ አድርጎ ምን እንደሚሰማኝም አላውቅም፣ ግን ብዙ ኢሞሽኖች አሉ ውስጤ የሚሄዱ። በመጀመሪያ ማለት የምፈልገው ሜቢ አምሳለ ካስታወሰች ባታስታውስ ይሻለኛል፣ ካስታወሰች የመጣሁበትን መንገድ ብዙዎቹ ጓደኞቼ ቢነግሯችሁ የቅርብ ጓደኞቼ ሜቢ ታሪክ ትንሽ ታውቂ ይሆናል። በቃ እንደዚህ አይነት ቦታ ላይ ምድርስ አይነት ሰው ተብሎ አይገመትም ነበረ። ጓደኞቼ፣ ወላጆቼ everybody right ወይ ሞቶ ነው አንድ ቦታ ላይ ሲሪየስሊ ነው ማለት ነው ሲሪየስሊ ነው ማለት ነው። እኔ ማንዳንዴ ይገርመኛል እና ምን ለማለት ፈልጌ ነው፣ በመጀመሪያ እኔ እንዲህ አይነት ነገር ለመدرس በራሴ እንዳልሆነ አቃለሁ። የእግዚአብሔር ጸጋና ፌቨር በእኔ ላይ ስለሆነ ነው እንጂ መጀመሪያ ይሄን ፕሮፖዝ ያደርጉና ሰማ አይ ዋዝ ላይክ አር ዩ ኪዲንግ ሚ ምክንያቱም ከሌላ አገር መጥቼ በሰው አገር ላይ ስራ ስራ ነው ይሰራል ምንም አይደለም፣ ግን እንዲህ አይነት ሪኮግኒሽን ለማግኘት ኢትስ ቅድም ጆኒም ሲናገር ነበር ኢትስ አንሃርድ ፎር እና አንሃርድ ኦፍ እና ዴር ኢዝ ኖ ዌይ ያለ እግዚአብሔር ፈቃድ ያለ እግዚአብሔር ጸጋና ሞገስ እንዲህ አይነት ነገር ሊሆን እንደማይችል ስለማቅ ክብሩን መውሰድ ያለበት እግዚአብሔር ምክንያቱም እኔ ያለፍኩበትን ህይወት ስለማቀው በቃ አስተማሪዎችም በሱልኛ አድርገው ነው ይሸኙ። አሁን ሱልኛ ታቁ እንደሆነ እናንተ አላውቅም። ዩ ኖ ሱልኛ አደበረ በእናንተ ጊዜ እናንተ ሱልኛ እንደዚህ ሊሆን ይችላል። የኔ ሱልኛ ሜዲዮክ ማስመሪያ ይዘው ነው የሚሰሩት ሱልኛ ማለት ነው። ተከላላ መደዳው ሱልኛ እና ከዛም በኋላ የነበረውን ህይወቴን ስለማቀው እግዚአብሔር በቸርነቱ እዚህ ጋር ስላደረሰኝ ያንን መጀመሪያ ማመስገን ፈልጋለሁ። ምክንያቱም ሁላችንም ቢሆን እግዚአብሔር ካልፈቀደና እግዚአብሔር ጸጋ ካልሆነ ማድረግ ምን ይችላል አናደርግ። ጤናም ቢሆን ገድም ቢሆን በሰው ፊት ሞገስን መስጠት ቢሆን ቀላል አይደለም እና በመጀመሪያ እግዚአብሔርን ላመሰግን ወዳለሁ። ከዛ በተረፈ እንግዲህ አንደኛው ልጅ እዚያለች ያቺኛዋ ትንሿ አይለችም፣ ግን እነሱም ደግሞ ላመሰግን ወዳለሁ ምክንያቱም part of the journey ናቸው። ከነሱም ተቀንሶ የተሰራለ ሰዓት ስናጠፋ ምናምን እና የከፈሉትም ሳክሪፋይስ ሊኖር ይችላል እና እነሱን አመሰግናለሁ እነሱ ውጤት ነው። ከዛ በኋላ ግን እኔ እናንተ በጣም ላመሰግን ወዳለሁ። this is not the first time እንዲህ አይነት ነገር ሲደረግልኝ በእናንተ ፊትና ፍቅራችሁንና ከበሬታችሁን በጣም ነው ላነሳና ፈልገው። ቅድም ላንድ ሰው ሳወራ ነበር ከዚህ በፊት እንደዚሁ በቃ ቁጡ ለራት በልተን የሆነ ነገር ተነሳና ኦ ለምን ነው ይሄን ነገር ማናዘጋጀው እናም ተብሎ ትልቅ ዝግጅት ተዘጋጀ። መጻፍ የመጻፍ ምረቃ ማለት ነው። ቀላል አልነበረ ትልቅ ዝግጅት ነውና የእናንተ ፍቅር ስለሆነ ፍቅራችሁን እግዚአብሔር ይክፈላችሁ። እኔ ግን ላመሰግናለሁ። አሜን። ይሄን ደማስ ቆም ብለህ ከዛ በተረፈ ምረቃት ስራው በተመለከተ በርግጥ ብዙ የተሰራ አለ፣ በጣም ደግሞ ብዙ የሚሰራ ገና አለ። ብዙዎች በተለይ የኛ ድርጅት ገና ኢትዮጵያኖችን አልደረስም። አሁን በዚህ በኮቪድ ምክንያት ብዙዎችን አገኘን እንጂ there is a lot of work to be done እና ከብዙ ሰዎችም ጋር አሁን በዚህ ምክንያት ሰዎች ሲደውሉ ምናምን ይሄን ነው የምናወራ ያለነው እና there is a lot of work to be done እና እግዚአብሔር በሚሰጠኝ እንዳላችሁኝ ከባድ ቃል ጣልሽብኝ። ስታጫውቺ ቆይተሽ አማና ብለሽ ከባድ ነገር ጫንሽ። ግን ግን ምንድነው ኦሬዲ ያ አለ ብቻዬን አይደለሁኝም፣ ከሰዎች ጋር ነን፣ ከእግዚአብሔር ጋር ነን። እናንተ አላችሁና ያንን ማድረግ እንችላለን እና በጣም አሁን ዛሬ ሜቢ በደንብ ተሰምቶኝ ይሆን ይችላል። እስካሁን ድረስ በቃ አይደለም ኢስፋዚ እና በጣም ላመሰግናችሁ ወዳለሁ። እንዲያነ ትልቅ ክብርና ዝግጅት አድርጋችሁ
ፍቅራችሁን ስለገለጣችሁልኝ ታንክ ዩ ላንዶይ ብርሃን ነው ሁልጊዜ ከኋላው ነው ኢንጂነር የሚያደርገው እሱ ነው ደግሞ የኔ አይ ዶንት ኖ ለሌ ላት ማርቲቪቲ ተማሩ ተማሪዎች ልጆች እንደዚህ አይነት ፍቅር ያላቸው አይመስለኝም እኔ ዩ ኖ ላይክ አይ ትሩሊ ሴ ዳት ጆኒ ነን ታይካ ከዛ ደግሞ በላይ አይ ቲንክ እኔ ሳስበው አይ ዶንት ኖ እናንተ እንዳትቀየሙ የኛ ግሩፕ ደግሞ የነበረው ግሩፕ እንደዛ በጣም የነበረን ፍቅር እና ጨዋታ የኛ ስለላየ ይሆናል ግን አንድ ነገር ምንድነው ሁልጊዜም ስናወራ እንደዚህ ሰብሰብ ስናወራ ምንድነው እንትን ነው እይ ትምህርት ቤት ቤተሰብ ነው ሊሴ በጣም ቤተሰብ ነው እኔ ገርመኛል እና አንደኛ ከኪንደር ጋርደን እዛው ጀምረን ስለሆነ ምን ሄደው አብረን ነው ምናገው እኛ ብቻ ከዛ እኛ ካደግን በኋላ የኛ ታናሽቀብን አሁን ሊሴ ውስጥ እኔ አራት ጀነሬሽን ልጆች ነው ያሉት ማለት እኛ ልጆቻችን የልጅሽ ደርሷልና ፋሚ ታምራት ስትል አባቴ ራሱ የአሊያንስ የመጀመሪያው ተማሪ ብዙ ጀነሬሽንና አባቶቻችን ሁሉ ፍራንኮፎኖች ተዋውቁ ነበር ከዛ ልጆቻችን ሁሉ አንድ ፍሬት ከተቱ የነሱ ልጆች ደግሞ ይሰሉ ልጆቻቸው እዛ ገቡ ስለዚህ እንደ ቤተሰብ ሌላ መሄጃ የለንም እንደ ሌላው ትምርት ቤት ከዚህ ወጥቼ ሌላ ልሂድ አንልም ምርጫ የለንም ምርጫ ስለሌለን አንድ ቦታ ውስጥ ነው ያደግነው እሱ ይመስለኛል በጣም ቅርብ ያደረገው በቃ መንደር አንድ መንደር ነው ውጤቱንም እዚህ ያየነው ነው አይደል ተከትሎን መጥቷል እዚህና ኢትስ ሪሊ ግሬት ምን ትለናለህ ብትሉኝ እንደ መጨረሻ መዝጊያ ቅድም የተነገረው ነገር ምንድነው ማን እንደምንችል ማግናት ያለችው ኖ ቲቲናት የተሰጠን ነገር አለ ቤተሰቦቻችን የሰጡን ነገር አለ ትምህርት ቤት ያገኘነው ነገር አለ ጓደኞቻችን የሰጡን ነገር አለ ከሁሉ በላይ ደግሞ እግዚአብሔር የሚሰጠን መክሊት አለ ያንን መክሊታችንን አግኝተን ያንን መክሊታችንን መስጠለም ስራ ላይ ማዋል አለብንና ሁላችንም እኔ ይመስለኛል እንግዲህ እኔ ወደዚህ ፊልድ እንዴት እንደገባሁም ትንሽ ባጫውታችሁ ክሊሴ እንደጨረስኩኝ አለ ባልሽ ሊሴ እንዳበቃ አለ ሊሴ እንዳበቃ ህንድ ሄድኩኝ ማለት ነው ህንድ ለዩኒቨርሲቲ ለመቀጠል ሄድኩኝና ከዛ ተመልሼ ኢትዮጵያ ስራ ጀመርኩኝ ያ ፖለቲካ ነገር ተጀመረና ሲል ወደ እንግሊዝ ሀገር ሄድኩኝ ማለት ነው እና እኔ ህንድ ያጠናሁት ኢኮኖሚክስ ነው አዲስ አበባም ገብቼ ሰራሁት መንግስት መስሪያ ቤት እንደዚህ በኢኮኖሚክስ ስራ ነበር መስራት የነበረውና ለንደን ሄደን ትልቋ ልጅ ነው ነው ዩሱፍ እሷ አቲና የዛን ጊዜ 2-3 አመት ልጅ ነበረችና እንደገባን እዛ ካሪፊጂዎች ነን ምናምን ነገር እንደዚህ ፋሚሊ ሴንተር ውስጥ እሷን ይዤ ፕሌግራውንድ ሄዳለሁኝ ማለት ነው ከሳከሳ ጧጧት ማራለ ከሳከሳ ሄዳለሁኝና ቮለንቲር አረጋለሁኝ እዛ ቮለንቲር ሳደርግ በቃ አዩ በኋላ ስራ የሆነ ፖዚሽን አለና አፕላይ አድርጋለሁ እና አፕላይ አደረኩ እኔ አንደኛ ነገር ምንም ሶሻል ሰርቪስ ሰርቼ አላውቅም እና አፕላይ አደረኩኝና ማኔጀሯ ስለማቃት ነገ ኢንተርቪው ጠርተናል ስትለኝ ሄድኩኝና ምንድነው ጥያቄው ንገሪኝ ስለማቃት አትሊስት ጋይድ ጥያቄውን ሳይሆን ምን ነገር ላይ ልዘጋጅ ምናምን ይስላት በቃ አንተ just be yourself ምናምን ብላ ላከችኝ ማለት ነው እና ተበሳጭቼ ቤት ገባሁ ምን አለ አሁን አትሊስት በዚህ ነገር ላይ አንብብ ምናምን ብትለኝ ምን አይነት እናት ምናምን ብዬ ተናድጄ ገባሁ ማለት ነው አሁን በሚቀጥለው ቀን ሄጄ ኢንተርቪው አደረኩኝና ከዛ ጠሩኝና ስራውን ሰጥተናል ወደ 200 ምናምን ሰው የተፈተነው ዋው ራይት የእግዚአብሔር ስራ ነው ለማለት ፈልጌ ነው አሁን በኋላ ከፓነል ውስጥ ከነበሩት ሴቶች አንደኛው አንድ ቀን አገኘችኝና ኦ አይ ሪሜምበር ዩ ምናምን ዩር ኢንተርቪው ምናምን አለችኝ ያ ኢንተርቪው አልኩሽ ዘ ቤስት ኢንተርቪው አይቭ ኤቨር ፓርቲሲፔት ምናምን አለችኝ በኋላ አለቃዬ ጋር ሄጄ ምንድነው የተፈጠረው እዛ ኢንተርቪው ላይ ስላት በቃ ኤቭሪባዲ ዋዝ ላይክ ኦኬ ያንን አንድ ያስኩኝ ከዛ በኋላ አለቃይ ጥሩ አለቃ ስለነበረች እንትን ኮሌጅ መግባት አለብን በዚህ ሰርቲፊኬት ማግኘት አለብንና ምናምን ምናምን ያለ ተገፋፋኛለችና አንድ ጊዜ አፕላይ አድርጋ ብላኝ ለኮሌጅ አፕላይ ሳደርግ
personal statement የሚባል ነገር አለ እና personal statement መጻፍ ጀመርኩኝና መጻፍ ሲጀምር ወደ ኋላ ሄጄ ራሴን ሳየው ለካ it was in me ሰውን በከሰው ጋር መስራት ሰው ማገዝ እንደዚህ እንዲህ ያለሁኝ እንዲያደርግ ነበር ስል okay this is my calling ብዬ እንትን አልኩኝና እግዚአብሔር የሰጠንን መክሊት ካገኘ ነው I think and yeah demo I think it's the best thing turum wona metfo kaso gara masrat is the best rewarding work na hullachinim yetasetten neger alla andandachin saw merdat ma andandochachin lela neger yonechilalna yanen betamanyinet egzabiel yetasetten ka daregin there is no reason why we cannot success bicha sayon sowochin madres imanchilbet mekniyat yelena አንድ ጊዜ ምን የሚል ሐሳብ ነበረኝ በውስጤ success is very important good impact is even better right success is about me succeeding in what I do yes right and I will appreciate it impact again I'm going to change somebody's else situation and that person will appreciate it there is no reason why we cannot combine success and impact and we can be successfully impactful Xavier satanen maklit what is it that it is for us yanen kagenyen with his grace and bemisatan gulbetna mastawal tibab hayl madreg emikebalen madreg enichilalenna bezi I'm greatly honored to have been in this position to be available to people yanne la mara felgeno na thank you for indulging me thank you yes ለቀረጻም ሆነ የኛን ታሪክ ለካሪው ኢትዮጵያዊ በቶሮንቶ ለሚኖር ፊደል ethiofidel.com በሚለው እንትን ዌብሳይት ነው አይደል? ዌብሳይት ላይ ዩቲዩብም ቻናል አለው። ዮሐንስን አመስግኑልኝ። የቀድሞ የሊሴ ተማሪዎችም በጣም እናመሰግናለን። እግዚአብሔር ይስጥልን። ስለዚህ ከዚህ በፊት ማጣቁት ፕሊስ ቪዚት አድርጉት ዌብሳይቱን ብዙ ሌላ ጠቃሚ ነገሮች ስለ ኢትዮጵያን አንዳንድ አጫጭር ታሪኮችም ሆኑ ምን እዛ ላይ ስለምታገኙ በጣም ሰርፕራይዝ ሆናላችሁ ቼክ አድርጉለት ላይክ ሰብስክራይብ ይባል ነገር አለ እሱንም ደሞ አድርጉ ማድረግ ያቃታችሁ ደውሉልኝ እረዳችኋለሁ ስቴፕ ባይ ስቴፕ ናው ኦልሬዲ አሁን ላይክ ሰብስክራይብ አድርጋለች እዚሁ ጋር ስለዚህ እሷ ይጋባባችሁ በተረፈ እንግዲህ በጣም ቆንጆ ዝግጅትን ያለው ሊቨንዬ ባንቺ ደግሞ በሆስ የዛሬ ስፔሻል ሆስታችን ባንቺ ነች ቴንክ ዩ ባንቺ ለነገሩ ተቀበላለሁ አሜን ይባላል እዚያት ካማም ኤቭሪ ታይም ሶ መጋበዝ መደገስ ትወዳለች ልጆቿን በጣም ትወዳለች እኛ ሁላችንም አነሳነስ ያለው ልጆቿን ተለቅተለቅ ያለው ወንድሞቿን እና በጣም ነው ደስ የሚለው ሁሉ ጊዜ ባንቺ ጋር ስመጣ ተደስቼ ነው ወደ ቤት የምመለሰው ሊቨንም ወንድማችን በጣም ነው የምንወደው በጣም ነው የምናከብረው ስማችንን ለማስጠራት ኢትዮጵያ የሚለው ራሱ ኒውስ ላይ ምናምን ስታነበው እንኳን ስትሪት ተሰይሞልህ ቀርቶ እንዲያው ሌላም ስጋቤትም ስነ ደስ ይላል አዎ ስጋቤትም ብታይ ወራፋይ ስጋ ለመግዛት ደስ ነው የሚል ምንም ያውጣለን ምንም ተለይ በቃ ለዚህ ለተወለዱት ኢትዮጵያውያን በተለይ ካራያ ነው የምትሆነው አቺቭብል መሆኑ ይሄ ነገር ድሪማቸው ውስጥ አሁን ይከቱታል ይሄን ነገር እና ድሪም ከሌለ ደግሞ ፊቸሪቲ የለም you have to dream for it and na mengeduna saytachal ye dreamun enesu demo beye fieldacho demo sim lema ethiopia yemilon sim lemasterat endemitru tasfalen
እግዚአብሔር ይስጥልኝ ስላዳመጣችሁኝ አመሰግናለሁ። ኦኬ እኔ ያው በጆኒ ላይ ነው ያየሁት አቶ ሊበነ ስሜ ለማታቆኝ አሸናፊ ግርማ ባላለሁ የኢትዮጵያ ብሔራዊ ቡድን እግር ኳስ ተጫዋች ነበርኩ በፊት። እኔም የምናገረው መልእክት አለና እሱንም የክብር እንግዳ ማረክ ስለምፈልግ ብዬን የመጣውትና እናንተን ሁላ ስላገኘው ደስ ብሎኛልና ምንድነው ቀደም ወንድሞቼ መቶቼም እንዳላችሁ የኢትዮጵያ ሲም ሲጠራ እዚህ ጋር የሚያሰባሰበን ኢትዮጵያዊነታችን ነው። እግዚአብሔር ኢትዮጵያን አንድ ያርግልን። አሜን። ኢትዮጵያ ሀገራችንን ሰላም ያርግልንና ለትውልዱም ይሁን ለኛ ለኢትዮጵያም ኩራት ነው። አንድ ኢትዮጵያዊ እንደዚህ መድረሱ ኩራት ነው። እዚህ ብቻ ሳይሆን እዛ ቦታው ላይ ነበር መንገድ ተዘግቶ ሁሉም ህዝብ ሆኖ እንትን ማለት የነበረበት አስበናል። አዎ የበለጠ እንደዛ ነውና እኔ አሸናፊ ግርማ ሶከር አካዳሚ የሚል ሴት በሴትም በወንድ ከ6 አመት እስከ 15 አመት ከ120 በላይ ሰልጣኞች አሉኝ። እዚህ ማሰልጠናቸው ብራቮ ሰናቶች አሉኝ። ኦልሞስት 4 አመት ሆኗቸዋል። ኦክቶበር 22 ግራጁዌሽን አላቸው አዳራሽ ውስጥ እና የሱ ደግሞ እንደዚህ መሆን ለዚህ ላሉት ለኢትዮጵያ ህፃናቶች ትልቅ የሚያነሳሳ ስለሆነ እዛ የልጆቹ ግራጁዌሽን ላይ የክብር እንግዳ አድርጌ ጋብዣለሁ። እናንተ ሙላችሁ ሜሊሲዎችን ብትመጡ እና በጣም ደስ ትላላችሁ፣ በጣም ታስቀናላችሁ። ኢትዮጵያዊነትን እዚህ ጋር አይቻለሁ። አሁንም ደግሜ የምለው አገራችንን ኢትዮጵያን ህዝቦቿን ሰላም ፍቅር ይስጠን። አሜን። ዳንኤል ፍቅሩን ይመልስልን። አሜን። አመሰግናለሁ። ربنا خشوا بكرامه امين يا ربي سلامه امين يا الله او في خاوت جذب لنا يا ربي ما تهدد جل لنا امين يا ربي هو بافيت قام بشلبا امين لسويين مالكوي مولو طينا ستو امين لاونت مولو طينا كزي يبلط اندسرا كزي يبلط حزبهن اندتاغلغل حزبن بتا سايون كل سو يتشكر اونت بزي سرا بنتيم بتنشو تاقيالش ያ ፓርት ፓርት አለው እና ምን ያክል ከባድ እንደሆነ ግን at the same time very rewarding very very much rewarding እኔም በትንሹ ትንሽ ነካነ ካረጋለ ያው ቀማምሽዋለሁ እና ካለ በጣም ትልቅ satisfaction ይሰጣል። ግን በጣም ብዙ እንደሚሰራ እናቃለን። ሊበን በሳምንት 8 ቀን ነው የሚሰራ
አንድ ሳምንት ውስጥ አንድ ከተበደሩ እኔ ኬት እንደሚያመጣ ሰላማ ያ ረብ ማን በዘል ከናማን በትሕድረና አማን በዘት ሕድር ከናማን በወይለና አሜን ያ ረብ ያ አላህ ወልዳቹ ዋልዱ ሳሊሁ ሸዩ አሜን እኛቹ ፈስላው ልኡሽ ለና ባዚና አማን ኢትዮጵያ አማን ኢትዮጵያ አላህ አማን ይሸሽ ኢንሻአላህ ለአይ በላው ተሐይኸሽ بيتو بلا وقني تخش يا الله يا رسنا امان يا الله يا رب سلام ارد لنا متواد ارد لنا مالت ليه مالت سلام يرد سلام يا ارد لنا مواد مفاقر زنب يبلبل فكر زنب نب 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 اهو بره اللي مطال عندنا لك اندسو عينك دوف يطال يطال بالدوف يا اردو يا سلام دوف يا فكر دوف لايتوبيا لايتوبيا يا الله امين انت كل نجر متاكل انت سطنا ازي على الحزب من ماك ازي على الحزب من ماك ما انت كن ኃይልና ኃይልም ያንተ ሰላምም ያንተ ስምህ በእስልምና አንድ የእግዚአብሔር ስም በአትሪቢዩት ነው እና ሰላም it's for him ስለዚህ በሱ ስም ነው የምንጠይቀው ስምህ በሆነ ሰላም በሆነ ሰላም ዛገር በቃ ይሄ ብቻ ነው የምንጠይቀው አንተንፈልግም ምናምን ዋይፋይ አንፈልግም ከሰማ ዋይፋይ ከሰማ ጋር ለምን ዋይፋይ አንፈልግም ብረት ነው ዋይፋይ እሱ ነው ጣጣ መጣ የሰው ልጅ እኮ ሰላም ካለው ሁሉ ነገር አለው አንተ አውርድልን ያ አላህ እንደው ሁላችን ብርክክ ብለን እንጠይቃለን እናለቅስብሃለን ሁላችንም በእምነታችን በመናቀው ቋንቋ በመንችለው ጉዳይ ሁላችንም ለሀገራችን እንጸልይለት አሜን አገራችን ደግሞ ምንም አትሆንም ምንም አትሆንም ለምን ምክንያቱም እቺ ሀገር ለምን እምነት ያለባት ህዝቡ ምንም አሁን በጣም ጨካከናን እንላለን በጣም እንትን ሆነናል እንላለን በት ስቲል ሁሉ በራሱ እንትን በእምነቱ የሚጸልይ አማኝ ነው ስለዚህ አገራችን ምንም በጣም ቆጭን ያደረገች Yeah.